መረጋጋት ያቀናጃሉ፣ ይመራሉ፣ ከጀርባ ድጋፍ ይሰጣሉ ሲሉ የኢትዮጵያ ባለሥልጣናት የሚወነጅሏቸው የሀገር ውስጥና የውጭ ኃይሎች ምላሾችን እየሰጡ ነው። ዝርዝሩን ሰለሞን አባተ ይዟል። ኢትዮጵያ ውስጥ ለሚታዩ የሁከት ወይም ያለመረጋጋት አዝማሚያዎች ምንጫቸውንና አራጋቢዎቻቸው እነማን እንደሆኑ የኢትዮጵያ ባለሥልጣናት ሲናገሩ በአብዛኛው የሚጠቅሱት ጸረ ሰላምና ጸረ ልማት የሚሏቸውን ኃይሎች፣ ኤርትራና ሻዕቢያን እንዲሁም ጽንፈኛ እያሉ የሚጠሩትን ዳያስፖራ እንደሆነ ይታወቃል። እነዚህ በስም የሚጠሩ በሽብርተኝነትና በጠላትነት የተፈረጁ ቢሆንም አልፎ አልፎ በንግግሮች ጣልቃ ሸፈን እየተደረጉና ውስጥ ውስጡን ከሚጠቋቁሙ በስተቀር ሌሎችን በስም ጠርተው አያውቁም። ትንሣኤ ላይ መሆናችንን የማይቀበሉ አገሮች ወደ ትርምስ እንድንገባ አቅደው አገራችን ለማተራመስ በስፋት እየተንቀሳቀሱ እንደሆነ ይፋ ሆኗል። በተለይ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የማንንም እጅ ሳንጠብቅ በመላ አገራችን ህዝቦች ተሳትፎና በሀገራዊ አቅማችን በመተማመን መገንባት መጀመራችን ያስቆጣቸው አገሮች ረዘም ላሉ ዓመታት ውስጡን ሲዘጋጁ ከርመው በአሁኑ ጊዜ ጽንፈኛ የዲያስፖራ ኃይሎች ከቀሰቀሱት ነውጥ ጋር በመመጋገብ አገራችንን ለማተራመስ በቀጥታ እየተረባረቡ ይገኛሉ። የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የአምስተኛውን ፓርላማ ሁለተኛ የስራ ዘመን ጥቅምት 30 2009 ዓመተ ምህረት በንግግር ሲከፍቱ ግን ከተለመደው ዘለቅ ያለ ዝርዝር ነው በስም የጠቀሱት። ይህን ድርጊት መንግስት ለቴክኖሎጂ ሽግግር አገራዊ ልማት ለማፋጠን በማሰብ ያስፋፋውን ዘመናዊ የመገናኛ መሰረተ ልማት ለክፋትና ውድመት በመጠቀም ያስተባበሩት ደግሞ አገራችን በአሸባሪነት የመቻቸው ግለሰቦችና ቡድኖች ናቸው። የኦነግና ግንቦት ሰባት መሪዎች ከግብፅ መንግስት ተቋማት ጋር እጅና ጓንት በመሆን ባቀነባበሩት የጥፋት እንቅስቃሴ በርካታ አገራዊና የውጭ ባለሀብቶችና ሰራተኞቻቸውን ለአደጋ ያጋለጠ የታሰቡበት ከፍተኛ ውድመት ፈጽመዋል። ይህንን የግብፅ የመንግስት ተቋማት ያካሂዷቸዋል ያላቸውን እንቅስቃሴዎች፣ ውይይቶችና መግለጫዎች፣ በኢትዮጵያ ላይ የተቀናበሩ የመገናኛ ብዙሃን ዘገባዎች የሚሏቸውን መረጃዎች የኢትዮጵያ መገናኛ ብዙሃን እያወጡ እያሳዩ ናቸው ሰሞኑን። የኢትዮጵያ የመንግስት ኮሚኒኬሽንስ ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ከመንግስቱ መገናኛ ብዙሃን ከአንዱ ጋር ሰሞኑን ባካሄዱት ቃለ ምልልስ የፕሬዚደንት ሙላቱን ክስ አብራርተዋል። We know for a fact the terrorist group OLF has been receiving all kinds of support from Egypt. Its leaders have been faced. የሽብሩ ቡድን ኦነግ ከግብጽ ሁሉንም አይነት ድጋፍ እንደሚያገኝ በተጨባጭ እናውቃለን። ቀደም ሲል አስመራ ውስጥ ነበር የሚንቀሳቀሱት። አሁን እየሰሩ ያሉት ካይሮ ላይ ነው። ይቺን አገር ለመበጥበጥ የሚያስችሉ ሁሉንም አይነት ድጋፎች ይሰጧቸዋል። የግብጽ ፕሬዚደንት አብዱል ፈታህ ኤልሲሲ የዶክተር ሙላቱ ተሾመን ክስና የባለሥልጣናቱን ስሞታዎች ሙሉ በሙሉ አስተባብለዋል። أنا بس بأكد للأشقاء في أثيوبيا زي ما أنا رحت للبرلمان الأثيوبي وقلت لهم نحن كان قدامنا التعاون أو المواجهة وإحنا اخترنا التعاون. أنا بأكد لهم إن مصر أبداً أبداً لم تقوم بأي دعم للمعارضة ولم تقوم بأي عمل ولن تقوم بأي عمل تأمره ضد أثيوبيا. كذي قدم بإثيوبيا بارلاما في تقربي إثيوبيا لالو وندمو تشاتشن يستلال لفكوت الملكت أهونم بدقامي الرقاقت الله لبارلاما وسنقر هلت تامارات وچندالون تناقري نبر عندم تببر عندم قجت نيات ببرن مرتنال ግብጽ ለተቃዋሚዎች ፈጽማ ድጋፍ ሰጣ እንደማታውቅና በኢትዮጵያ ላይም ምንም አይነት ሴራ እንደማትሸርብ አረጋግጣለሁ። የግብጽ ፕሬዚደንት አብዱል ፈታህ ኤልሲሲ ትናንት የተናገሩት ነው የሰማችሁት። የዶክተር ሙላቱ ተሾመን ክስ አስተባብለዋል በዚህ መግለጫቸው። የኦሮሞ ነጻነት ግንባርም የኢትዮጵያን መንግስት ክስ ያስተባብላል። የኢትዮጵያ መንግስት በቅርቡ የተናገረውን አጥፎ ጣቱን ወደ ውጪ እየቀሰረ ነው ብለዋል። የኦነግ ቃል አቀባይ ኦቦ ቶሌራ አደባ ዛሬ ከባልደረባዬ ጽዮን ግርማ ጋር ባደረጉት ቃለ ምልልስ
የወያኔ መንግስት ከተቋቋመ ጊዜ ጀምሮ የሐሰት ፕሮፓጋንዳዎችን በነጻነት ታጋዮች ላይ ለዲሞክራሲ በሚታገሉ ድርጅቶችም ሆነ ህዝቦች ላይ የተለያዩ ወንጀላዎችን ሲሰነዝር እንደነበረ ይታወቃል። አሁን የተጀመረው ይህ እንትን በእውነቱ እንዴት ከምን ጋር ከምን ተነስቶ እንደዛ እንዳገናኙትም ለማወቅ በጣም አስቸጋሪ ነው። እነሱ ራሳቸው ከወራት በፊት ጠቅላይ ሚኒስትሩ ኢትዮጵያ ውስጥ የተከሰተው ችግር በአመራር ብልሽነት፣ ምዝበራ መስፋፋት እና ፓርቲው ራሱ ድርጅቱ ራሱ በራሱ ውስጥ የፈጠረው ችግር ስለሆነ ወደ ሌላ ጣታችንን ከመቀሰር ራሳችንን መለወጥ መቀየር አለበት፣ ስራታችን ነው በህዝብ ዘንድ ተቀባይነት ያጣው በሚል በአደባባይ በግልጽ ሲናገር ነበር። አሁን ደግሞ መልሰው ከሁለት ሶስት ወር በፊት ያሉትን አጥፈው ደግሞ ዛሬ ወደ ውጪ ወደግ እንደዚህ ያደረገ ከግብጽ ጋር ተባበረ የሚባሉትን ክሶች መለርደር ጀምሯል። ይህንን የሚሉት እውነት የኦሮሞ ነጻነት ግንባር ከግብጽ ጋር ተባብሮ አላማውን ለማሳካት ከግብጽ ጋር ተባብሮ የሚሰራ ስራ ኖሮ ሳይሆን ምናልባት ህዝብ ሊሰማኝ ይችላል፣ ይሄንን ካልኩ ከኔ ጋር ሊያብር ይችላል ከሚል አላማ በመነሳት ነው እንጂ የኦሮሞ ነጻነት ግንባር ከግብጽ ጋር ምንም አይነት ግንኙነት ፈጥሮ ወይንም ደግሞ ምንም አይነት እርዳታ አግኝቶ የሚንቀሳቀስ ድርጅት አለመሆኑ ማንም ያውቀዋል። መጀመሪያውን ጀምሮ ከመምጣታቸው በፊት ጀምሮ በእንደዚህ አይነት የሐሰት ፕሮፓጋንዳ የኖረ ቡድን እያኔ በመንግስት ከሆነ እና ሁል ጊዜ የፈጠራ ወሬዎችን በማናፈስ እውነት ለማስመሰል ይሞክራሉ። ውሸት ነው ብትይ ሌላ ውሸት ይዘው ነው እንጂ የሚመጡት ውሸትነቱን አምነው ያንን ለማስተካከል የሚሞክር ቡድን አይደለም። ስለዚህ የዛ አይነት ሁኔታ የለም በግብጽ ውስጥ። በሌላ በኩል ደግሞ በዚህ የኢትዮጵያ የሰሞኑ ያለመረጋጋት ሁኔታ ውስጥ እጃቸው አለ ተብሎ ከሚጠቀሱት ድርጅቶችና ግለሰቦች መካከል በኢንተርኔትና በተለያዩ የቴክኖሎጂ ዘዴዎች የሚጠቀሙ ኃይሎች የተባሉት ይገኙበታል። በኦሮሚያ ሰፊ ንቅናቄ ውስጥ ጉልህ ተሳትፎ እንዳለው የሚጠቀሰው የኦሮሞ ሚዲያ ኔትወርክ ስራ አስኪያጅና የኢንተርኔት ነጻነት ተከራካሪው ጃዋር መሐመድ ማምሻውን ለቪኦኤ በሰጠው ቃል ኦሮሚያ ውስጥ የሚካሄዱ የሰብአዊ መብቶችና የመሬት ባለቤትነት ጥያቄዎችን አጋልጣለሁ ብሏል። የኔ ሚና እንደ አንድ የኦሮሞ ወጣትና በኦሮሞ ሕዝብ እንደሚሟገት የሰብአዊ መብት ተሟጋች በዚህ እንቅስቃሴ ውስጥ ያለኝን ምክር ስትራቴጂካዊ ምክር የመስጠት ከዛ በበለጠ ደግሞ ኦሮሚያ ውስጥ የሚካሄዱ ሰብአዊ መብቶች ረገጣዎችን በማጋለጥ እዛ ውስጥ የሚደረጉ የትግል ትዕይንቶችን ለዓለም ሚዲያ ለኢትዮጵያ ሕዝቦች በማቅረብ ቀልጣፋ ሚና አለኝ። ይሄን ምክረው አይደለም፣ በዚህ ሚና ደግሞ እኮራበታለሁ። ወደፊትም በበለጠ አተናገር የሚሄድበት ነው። የኦሮሞ ሕዝብ ትግል በተለይ በዚህ መንግስት ጋር ያለው ትግል መሬታችንን ዝረፈን አትግደለን፣ የምታስረው ሰዎችን አትሰር፣ የታሰሩት ይለቀቁ ነው። ይህን እስካልቆመ ድረስ ትግሉ ተጧጥፎ ነው የሚቀጥለው። የኔ ሚናም ከቀን ወደ ቀን የበለጠ እየጨመረ የሚሄድበት እንጂ የሚቀንስበት የለም። በዚህ የኢትዮጵያ ሁኔታ ውስጥ ተዋናዮች ናቸው ከሚባሉት መካከል በኢትዮጵያ ባለስልጣናት በግንባር ቀደምትነት የሚጠቀሰውን የግንቦት ሰባትን ተጠሪዎች ለማግኘት ብዙ ሙከራዎችን አድርገናል፣ እስካሁን አላገኘናቸውም፣ ባገኘናቸው ጊዜ የሚሉትን እናሰማችኋለን። የኤርትራ መንግስትም ኢትዮጵያን በማተራመስ በኢትዮጵያ ባለስልጣናት በተደጋጋሚና በስም እየተጠሩ ከሚነሱት አካላት አንዱ ነው። የአስመራን ሐሳብ ለመስማት ተደጋጋሚ ጥረቶችን አድርጌያለሁ፣ ለጊዜው የሚናገር ማግኘት አልቻልኩም። ይሁን እንጂ የኤርትራ መንግስት ከኢትዮጵያ የሚነሱበትን ተመሳሳይ ክሶች በየወቅቱ ሲያስተባብል ነው የሚሰማው። የግብፅ የመገናኛ ብዙሃን በአየር ስርጭቶቻቸው በኢንተርኔትና በህትመትም ለኢትዮጵያ የዛሬ ሁኔታ ትኩረት እየሰጡ ናቸው። ምሁራኑና ስትራቴጂስቶቻቸው እየቀረቡ ትንተናዎችን ይሰጣሉ። ይዘቶቻቸው ምንድን ናቸው? ከመንግስቱ ተቋማትስ ጋር ያላቸው ግንኙነት ምንድን ነው? በቅርበት እየተከታተልን ነን። ከግብፅ የውጭ ጉዳይ ሚኒስቴርም ማብራሪያ ለማግኘት ጥያቄ አቅርበን ምላሽ እየጠበቅን ነን። የምናገኛቸውን ተጨማሪ መረጃዎች